ብለሽ ብለሽ እንደ ከብት ሀይቲም ጀምር። ይሄ እኮ የሱልጣኑ ሰላምታ ነው አባባ። እረት ያለኝ የእኛ ምን አጠፋና ነው? ማጥፋት ሳይሆን የእኛ በጣም ይረዝማል ባጭሩ። ያኑ ሁለት ማድጋ ማር ማይጠቅመው ቦርሳችን ያልከበደሽ እኛ ሰላምታ ከበደሽ። እንግዲያው ይህን ተሸክሞ ተመዞርና። አይ አባባ መዞር አይደለም አላ መንገድ መለካት ነው አባባ። ሰሞኑን ሰውኝ አልኩ መጨስ መጫጫስ ነው። ማን ነው የተጫጫሰ? ሰው ተርፏል። በሰርግ ነው እንጂ አባባ። ሰርግ ዛሬውማ ሰርግ ነው። የጨሰ የጨረሰ ሰርግ ነው። እንዴት አይጨስ እንዴት አይጨርስ? ሰርግም አይደል እንዴ? በእኛ ሀገር ቢሆን ነበር ያው የሩቁ እያያዘ የቅርቡ እያገዘ ይልቅ አባ ምን ያረጋሎች አባባ። ዳዲ የት ሂዶ ነው ዛሬ ደግሞ? ሌላ ክርስትና አነሳሽው እንዴ? ስሙን ለምን ፈለግሽው? ለጸጉሬ መሰሪያ ፈልጋል። ይህ ተቃቅኖን ማን ይርስጥሽ? ያው ደግሞ እንዳጥ ደግሞ ያው ወስላታ እንዳይነጥቅሽ። መልሱን ታመቶት ምን ነው ይሄ? እኮ ለጫማ ማስጠረጊያ እንኳን አይበቃኝም። ኋላ ስንት ነበር ጠጉር የሚሰው? 150 ብር ነው። አንቺ አናት ላይ ነው እንደ ጎጆ የሚወጡት።